በአማራ ክልል ሁሉም የአደባባይ በዓላት እንደ ከዚህ በፊቱ ህዝብ ተሰብስቦ እንደማይከበሩ ተገለጸ። እየተባባሰ በመጣው የኮሮና ቫይረስ ወረርሽኝ ምክንያት በዓላቱ ህዝቡ በተሰበሰበበት እንደማይከበሩም አስገድዷል ተብሏል። እያያው ተስፋው የአማራ ክልል በርካታ ሃይማኖታዊና ባህላዊ የአደባባይ በዓላት የሚከበሩበት መሆኑ ይታወቃል። በተለይ በነሐሴ ወር የሻደይ አሸንድዬና ሶለል በዓላት በዋገምራ ላስታላሊበላና ራያ ቆቦ ከነሐሴ 16 ጀምሮ በየዓመቱ በልጃገረዶች በደመቀ ሁኔታ ሲከበሩ የቆዩ በዓላት ናቸው። በደቡብ ጎንደር ዞን ቡሄ፣ በምስራቅ ጎጃም ዞን እንግጫ ነቀላና ከሲያ ጨዳ የተባሉ ባህላዊ በዓላትም በልዩ ሁኔታ የሚከበሩ ሌሎች የክልሉ መገለጫ ባህላዊ ትውፊቶች ናቸው። በተለያዩ አካባቢዎች ልዩ ስያሜ እየተሰጣቸው የሚከበሩት እነዚህ በዓላት የክልሉን ህዝብ የባህል ትስስር የሚያሳዩ ከመሆናቸውም በላይ ለቱሪዝም መስህብነትና አካባቢውን ለማስተዋወቅ ከፍተኛ ዋጋ አላቸው። በተለይ የሻደይ አሸንድዬና ሶለል በዓላት ከዋገምራና ሰሜን ወሎ ዞኖች ባለፈ በሌሎችም የክልሉ አካባቢዎች እየተከበሩና እያደጉ መጥተው የኢትዮጵያ ልጃገረዶች በዓል እስከ መባል መድረሳቸውን የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ እንድሪስ አብዱ በሰጡት መግለጫ አስታውቀዋል። በዩኔስኮ እንዲመዘገቡ ስራዎች እየተሰሩ መሆናቸውንም በመግለጽ በክልላችን በሁሉም አካባቢዎች በተለያየ አገላለጽ በዓሉ እንደሚከበር በየጊዜው በሰራናቸው ስራዎች የበዓል አከባበሩ እያደገ መምጣቱን የሚያሳይ ነው። ይህም በመሆኑ የሻደይ አሸንድዬ ክብረ በዓል በዓለም አቀፍ ቅርስነት እንዲመዘገብ ባለፉት ዓመታት ትልቅ ስራ ተሰርቷል። ቡሄም በተመሳሳይ መልኩ በነሐሴ ወር ከሚከበሩት ባህላዊ እና ሃይማኖታዊ በዓላት አንዱ ነው ማለት ነው። ቋግሜም በተመሳሳይ የተለያዩ ክብረ በዓላት የሚከበሩበት ክልል ነው። በተለይ ምስራቅ ጎጃም አካባቢ የከሴ አጨዳና እንግጫ ነቀላ ስራዎችም እንደ ሻደይ አሸንድዬ ሁሉ ትልቅ ትኩረት የሚሰጠውና ባለፉት ዓመታት የባህልና ቱሪዝም ቢሮ እና በየደረጃው ያለው መዋቅር ይህንን ባህል የበለጠ ለማውጣት ለማጉላትና ለማሳደግ ትልልቅ ስራዎች ሲሰሩ ቆይቷል ማለት ነው። የኮሮና ቫይረስ ስርጭትን ለመከላከል በዓላቱ በዚህ ዓመት በአደባባይ ተሰባስቦ ለማክበር የማይቻል መሆኑን አቶ እንድሪስ ተናግረዋል። በአራት ጉዳዮች በዓሉ ይከበራሉ ማለት ነው። በዋናነት የማህበረሰቡ በተለይ እስካሁን ድረስ ሲያከብራቸው የነበሩ እና ሲያከናውናቸው የነበሩ ባህላዊና ሃይማኖታዊ ትውፊቶች እና ክዋኔዎች በዶኩመንተሪ መልክ የአማራ ቴሌቪዥን አጠቃላይ እስካሁን ድረስ ምን ተከናወኑ፣ ባህላዊ ይዘቱ ምንድን ነው የሚመስለው የሚለውን ስራዎች ህዝቡ በእለቱ የቤቱ ቁጭ ብሎ የሚያይበት ፕሮግራም ተዘጋጅቷል። ሁለተኛ በዓሉን የሚመለከት እና ባህሉን የሚመለከት የጥናታዊ ጽሁፎች የፓናል ውይይት በክልል ደረጃም በዞኖችም ደረጃ ይከናወናል። የደም ልገሳ ፕሮግራም በዓሉን ምክንያት በማድረግ በየአካባቢው እንዲካሄድ ከመዋቅራችን ጋር መግባባት ተፈጥሯል። ይህም በዓሉን የምናከብርበት ሁለተኛው ድርጊት መርሃ ግብራችን ነው ማለት ነው። ሶስተኛው ከባህሉም ጋር የሚያያዝ ባህልን ሊገልጽ የሚችል አንድ ሌላ የኤግዚቢሽን ዝግጅት ተዘጋጅቷል ማለት ነው። አራተኛውና የመጨረሻው የአረንጓዴ አሻራችን የማስቀጠል በተለይ የልዩ የችግኝ ተከላ ፕሮግራም ይከናወናል። በተለይ ደግሞ በዓለም አቀፍ ቅርስን ለማስመዝገብ የጀመኑ ስራ ሌላ ጥላሸት እንዳይለው ቀጣይነት ያለው የህዝብ በዓላት እንደሆኑ ለሌሎችም አካላት የበለጠ ግንዛቤ የምንፈጥርበትና መልእክት የምናስተላልፈትበት ዝግጅት ይሆናል ብለን ስላሰብን በዚህ አስቸጋሪ ወቅትም ቢሆን በዓሉ በተለያየ ክንውኖች እንዲከናወን ያስፈለግበት አንደኛው ዓላማ ይሄ ነው። የቢሮው ህዝብ ግንኙነት ኃላፊ አቶ ኃይለ ኢየሱስ ፍላቴ ህብረተሰቡ በዓላቱን በቤቱ እንዲያከብር የሃይማኖት አባቶችና ወላጆች ትልቅ ኃላፊነት እንዳለባቸው አሳስበዋል። እኛም የሻደይ አሸንድዬ፣ ሶለል፣ የእንግጫ ነቀላና ከሲያ ጨዳ የቡሄ በዓልን ስናከብር ይህንን ቅድም በተባለው አግባብ በየቤታችን በተለያዩ ሚዲያዎች ያንን በዓል እያስታወስ ግን በአደባባይ ላይ ማድረግ ያለብን አንድ የተቀራረበን ጭፈራ ሳይሆን ሆታ እልልታ ሳይሆን በዚህ ዓመት ይህ ችግር እስኪያልፍ ድረስ የሚያልፍ ችግር ነው፣ ታግሰን በተባሉት የችግኝ ተከላ እና በጣም ጠቃሚ የሆኑ የሰው ልጅ ህይወት የሚያተርፍ በደም ልገሳ እንድናከብር እነዚህ ቀደም ሲል የዘረዘርኳቸው የህብረተሰብ ክፍሎች ተሰሚ የህብረተሰብ ክፍሎች ወላጆች በተለይ ልጆቻቸውን እንዲመክሩና
ጥንቃቄ አድርገው ይሄንን ጊዜ እንድናልፈው አደራ እላለሁ። ለጥንቃቄ የምናደርገው መራራቅ የዘላቂ አብሮነታችን መሰረት ነው የዘንድሮው የባላቱ መሪ ቃል ነው። በዋግምራ በረሰብ ዘንድ በድምቀት የሚከበረው የሻደይ በዓል በዚህ ዓመት በችግኝ ተከላ በደም ልገሳና መሰል ዝግጅቶች ታስቦ እንደሚውል የበረሰብ አስተዳደሩ የባህልና ቱሪዝም መምሪያ አስታወቀ። የዞኑ ሁሉም ወረዳዎች እነዚህን ዝግጅቶች ለቫይረሱ በማያጋልጥ መንገድ በጥንቃቄ እንዲከናወኑም ተጠይቋል። ዘላለም አስፎ የሻደይ በዓል በዋግ ብሔረሰብ ዘንድ ልዩ ስፍራ ከሚሰጣቸው ሃይማኖታዊና ባህላዊ ይዘት ያለው የልጃገረዶችና የወጣት ወንዶች በዓል እንደሆነ ይነገራል። ይህ በዓል በተለይም በልጃገረዶች ዘንድ የነጻነት ቀን ተደርጎም ይቆጠራል። በዓሉ የአካባቢው ልጃገረዶችና ሌሎችም ሴቶች በጉጉት የሚጠብቁት በዓልና የህዝቦች የእርስ በርስ ግንኙነት የሚጠናከርበት፣ ወዳጅ ዘመድ የሚጠያየቅበት፣ በጋራ የሚከበር ታላቅ በዓል ቢሆንም በዚህ ዓመት ግን የኮሮና ቫይረስ መከሰትና ስርጭቱ መስፋፋት የሻደይ በዓል ለዋግ ልጃገረዶች ትዝታ ብቻ ሆኖ እንዲያልፍ አድርጎታል። ሕፃን ቤተልሔም ያምርም የኮሮና ቫይረስ መከሰት ሴት ልጃገረዶች በናፍቆት የሚጠብቁት የልጃገረዶች የነጻነት ቀንን እንዳናከብር ነጥቆናል ትላለች። አበባ ያንቺ አበባ እርግፎዬ እርግፍ ለማልዳ ወረደች ካሸዋ ሜዳ ወረደች ካሸዋ ሜዳ አበሉሴ አንቺ አበሉሴ ይረግፋል እስከ ቀሚስ እርግፍ ግፍ እስከ ቀሚሴ። በዚህ ወቅት አምና ያው ከጓደኞቻችን ጋር ሆነን ቡድን ቡድን ሰርተን ለሻደው ዝግጅት ልምምድ እያደረግን ነበር። ያው ትልቁም ትንሹም ወጣቱም ለሻደው የሚሆነው ማቴሪያል እየገዛ ለሻደው በጉጉት ይጠባበቀ ነበር ማለት ነው። የሻደይ በዓል ልዩ ፍቅርና ትውስት አለኝ የሚሉት ወይዘሮ ዋግነሽ ሳሙኤልም የኮሮና ቫይረስ ወረርሽኝ ተወግዶ ይህንን ድንቅ በዓል የሚያከብሩበትን ጊዜ ማየትን ይሻሉ። ትውስታውማ በመቅረቱ በጣም እንዲያው በጣም አሞናል። ያመመነው ምክንያት ምንድን ነው? ያው በዚህ በበሽታው አንጻር ነው። በሀገራዊ ነው። በብቻችን ቢሆን እንለው ነበረ። በሀገራዊ ጉዳይ ስለሆነ በመቅረቱ በጣም ተሰምቶናል። ማሞ ማይቀርም ከርሞ ማል ከሱ ያድርሰን። በዓሉ ዘመድ የሚጠያየቅበት፣ ልጃገረዶችና ወጣቶች የሚተጫጩበት፣ የሚዋቡበት፣ ባህላቸውን ለዓለም የሚያስተዋውቁበት ልዩ ዕለት ቢሆንም የኮሮና ቫይረስ ግን የዚህ ውብ በዓል ባለቤቶች መሽቶ አይቀርምና ይነጋል የከርሞ ሰው ይበልን እንዲሉ አስገድዷቸዋል። ግዴታ ስለሆነ ነው እንጂ ያው ብናከብርኛ ደስ ይለናል። ነገር ግን ለአንድ ቀን ደስታ ብለን የሰውን ህይወት ማጨለም የለብንም እና ስለዚህ ይህ ቫይረስ እስከሚያልፍ ድረስ ከቤታችን ሆነን ተጠንቅቀን እንቀመጣለን ማለት ነው። ደህና መጡ፣ ከዝቋላ መጡ፣ ከአበርጌሌ መጡ፣ አግብጅ መጡ፣ ተዋውቀን በቃ ዘመዶች ሆነና ከሄድ ነው ብንሄድ ተሳስመ እንኳን አደረሳችሁ እንኳን አደረሰን እያለ በጣም መንገድ ላይ ስነዱ ለተዋወቅ ናቸው። ደህና አደራችሁ ደህና ዋላችሁ እንባባላለን። ተዋውቀን ማናውቁን እቼ ከተማይቱ እኮ ወጣቶቹ አዴ ደህና ነሽ ይሉኛል። እግዚአብሔር ይመስገን። እሻደይ የለ ማለት ከርሞ ነው እንግዲህ ከርሞ ሰላም ያቆየን ብዬ በውስጤ ግና ይሄ በሽታ ምንድነው የመጣብን ነው ግና አንተ መድኃኔዓለም ኧረ እንዲያው ይህን በሽታ አርቅልን አልኩኝ። ይህ ቀን አልፎ በሚቀጥለው የሻደይ በዓል አምረንና ደምቀን የምንገናኝበት ጊዜ እንዲመጣም ከኮሮና ቫይረስ ራሳችንን እንጠብቅ ሲሉም አሳስበዋል። ቀጣይ ዓመት ምናልባት ፈጣሪ ብሎት ይህ በሽታ ከጠፋ ልናከብረው እንችላለን። ነገር ግን ለአሁኑ እቤታችን ሆነን ወላጆቻችን የሚሉን እየሰማን ያው በቴሌቪዥንም የሚተላለፍ ፕሮግራሞችን እየተከታተልንና ያው ከኮሮና ለመጠበቅ ጥንቃቄ እያደረግን ከቤት ሳንወጣ ማለት ርቀታችን ጠብቀን መቀመጥ አለብን ማለት ነው። ሻደይን ደግሞ አመት አመት ያቆየነ ከርሞ ያቆያችሁ ድንቅልቅ ልችችች አካባቢዋ ትንሽ ትልቁ ቁሞ ነው የምታዩት። አትቀዘቅዝም ፍንፍንፍንፍን ነው። አሁን ደግሞ የኮረና የሚባለው መድኃኔዓለም ያርቅልን ከርሞ ደግሞ እንጫወተዋለን። ይህ ስፍራ በዚህ ወቅት የዋግ ልጃገረዶች፣ ወጣት ወንዶች በተለያዩ የባህል አልባሳት ተውበው ሹሩባ ተሰርተው
የሻደይ በዓል መድረስን ምክንያት በማድረግ የተለያዩ ዝግጅቶችን የሚያከናውኑበት ትርኢቶችን የሚያሳዩበት ወቅት እንደነበረ ይታወቃል። ነገር ግን በዚህ ዓመት የኮሮና ቫይረስ ወረርሽኝ በዓለማችን ብሎም በሀገራችን መከሰቱና መስፋፋቱን ተከትሎ ይህን ድርጅትና ይህን ትዕይንት በዚህ አካባቢ ላይ ማየት አልቻልንም። የብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ ኃላፊ አቶ አብዱራማን መኮንንም በዓሉ የዋግን ህዝብ ባህልና እሴት ለዓለም ያስተዋወቀ ልዩ በዓል ቢሆንም በዚህ ዓመት ግን በተከሰተው ወረርሽኝ ምክንያት ራስንና ቤተሰብን ከወረርሽኝ በመጠበቅ እለቱ በችግኝ ተከላና በሌሎች በጎ አድራጎት ተግባራት ታስቦ እንደሚውል ተናግረዋል። በተለየ መልኩ በዓሉ የሚከበረው ከዚህ በፊት በተለመደው አግባብ አይሆንም። ምክንያቱም ከዚህ ከኮሮና ቫይረስ ጋር ተያይዞ በዓላችን እናከብራለን ብለን ያሰብናቸው በሶስት ሁናቴዎች ነው። የመጀመሪያው በሁሉም በየአካባቢው የችግኝ ተከላና የኩትኳቶ ስራ ይሰራል። በዚህ አግባብ እንዲከበር እናደርጋለን። ሁለተኛ ደም በመለገስ እንዲከበር የማድረግ ስራ ይሰራል። ሶስተኛ በዞን ደረጃ የፓናል ውይይት ይደረጋል። አበባ አንቺ አበባ እርግብ እርግብ ለማዳ ወረደች ካሻው ሜዳ። አዲስ አበባን የማስዋብ ፕሮጀክቶች ባጭር ጊዜ መከናወናቸው በሀገሪቱ የተጓተቱ የሚገኙ ፕሮጀክቶችን በተሞክሮ ሊወሰዱ እንደሚገባም አስተያየት ሰጪዎች ተናገሩ። ፕሮጀክቶቹ ውጤታማ አፈጻጸም እንዲኖራቸው የቅርብ ክትትል ማድረግ እንደሚገባም የአዲስ አበባ የማስዋብ ፕሮጀክት አፈጻጸም ማሳያ ነው ተብሏል። ተመስገን ዳረጎት። በዚህ አጭር ጊዜ ውስጥ እንዲህ አይነት በጣም ኮምፕሌክስ የሆነ ያገርን ባህልና ወግ ባለቀቀ መንገድ እንደዛ አይነት ኮንስትራክሽን አዲስ ዲዛይን በጣም የተፈጠረው ውበቱን ባለቀቀ ማቴሪያል ያገርን ወግና ትራዲሽናል ካስተሙን በሚገልጽ ለየትኛውም ሰው አይቶ ተረርቶት ማለፍ በሚችል መንገድ ተገንብቶ ማለፉ በጣም ለኔ በቃ ጥሩ ነገር አሳይቶኛል። ያው ባጭር ጊዜ በተወሰነ አመታት ውስጥ ወይም በጠቅላይ ሚኒስተሩ ከጀመሯቸው ራዮች ውስጥ ባጭር ጊዜ ውስጥ ይሄ ነገር ተሰርቷል ማለት ደስ የሚል ነገር አይተናል። አጭር ለውጥ ባጭር ጊዜ በቃ ብዙ ትልቅ ነገር ህዝቡን የሚለውጥ ነገር አይተናል። ሁሉ ያየሁትን ፕሮጀክት ቢናቸው የተሻለ ነገር አለው። ውጭ ሀገር እንደምናያቸው ማለት ትልቅ የቱሪስት መዳረሻ ሀገራት ላይ የምናያቸው ነገሮች ያካተተ ነገር ነው። እሱ በጣም ጥሩ ነገር ነው ማለት ባየሁት ነገር ደስ ተደስቻለሁ ማለት ለኔ የተለየ ድባብ ፈጥሮልኛል። አንዳንድ ተጀምሮ መንግስት መጨረስ ያልቻላቸው ህዝቡ መጨረስ ያልቻላቸው ነገሮች አሉ። ለምሳሌ እንደ ባህር ዳር እንደሚመረው እንደ ጣና እንደ እንቦጭ መጥፋት አልቻለም ማለት ባጭር ጊዜ የአዲስ አበባ ከተማ እንደዚህ በሁለትና በወራቶችና በሁለት አመት የሚሆን ለውጥ አይተናል። ከዚህ ላይ ግን እየተወራና ምንም መፍትሄ ያልተሰጠበት ነገር ነው። እና ባጭር ጊዜ መንግስትም ደግሞ እንደ አዲስ አበባ እንዳሳምራ የጣናን ውበትም ደግሞ ባጭር ጊዜ ቢመልሰው ትልቅ ለውጥ አለ ብዬ አስባለሁ። እንግዲህ በእኛ በጣም ከፍተኛ የሆነ የኮንስትራክሽን ዘርፉ ላይ ያለ መጓተት አለ። በኮንትራክተር ዘርፍም በአድሚኒስትሬቲቭ ዘርፍም በዚህ እየተመካከለ ኢቪን መንግስታዊ ያልሆኑ ግንባታዎች በጣም ረጅም ጊዜ ሲወስዱ ይስተዋላል። ከዚህ ግን አሁን ብዙ መንግስትም እንደ መንግስት አድሚኒስትሬቲቭ ሴክተሩም ኮንትራክተር ሴክተሩም የሚማረው በርከት ያለ ነገር አለ። አማራ ክልልሽ የሽንኩርት እንኳን ውድነት ተፈጥሯል ማለት ያ ግድብ አለማለቁ መስኖ አለማለቁ ያንን ነገር ፈጥሮታል ማለት ነው። የመሬት ችግር ሳይኖር የውሃ መስኖ ችግር ሳይሆን በዚህ በመጓተት ብቻ ማለት ነው። እና አንዳንድ ችግሮች ያሉት ነገሮች መንግስትም ከዚህ ጋር ከጎን ሆኖ የሆነ ነገር ቢፈጠር በሁለትና በሶስት አመት ውስጥ ልዩነት ተፈጥሮ የሚሰራ ባጭር ጊዜ ልክ እንዳየነው እንደ አዲስ አበባ ለውጥ ይመጣል ብዬ አስባለሁ። አብዛኞቹ የመስኖ ፕሮጀክቶች እንደተጓተቱ አውቃለሁ። የስኳር ማምረቻ የማዳበሪያ ፋብሪካዎችና ሌሎች መሰል ፕሮጀክቶች ከተመሰረቱ ቆይተዋል። ግን ስቲል ነው መሰረት ድንጋይ ተጣለ እንጂ ሪቫን ሲቆረጥ ያየንበት አጋጣሚ የለም። ከሳቸው ተምረው ህዝቡን ቀስቅሰው ራስ ወዳድነት ሳይሆን አመራሩን ራሴ ለሀገር የራሴ ለወገኔ ብሎ
ሁሉን በቅስቀሳ አድርጎ ልክ ከጠቅላይ ሚኒስትሩ ትምህርት አይቶ እኔ ለባህር ዳር ምን መስራት አለብኝ፣ እኔ ለኦሮሚያ ምን መስራት አለብኝ፣ እኔ ለመቀሌ ምን መስራት አለብኝ የሚለው ለየክልሉ ሁሉም እንደ ጠቅላይ ሚኒስትሩ አይነት ስራ እየሰራ ከህብረተሰቡ ጎን ከሆነ ኢትዮጵያ ትልቅ ደረጃ እንደምትደርስ ዋናው ነገር ምንድነው ብዬ ማሰው ከዛ ጋር እንደዛ ፕሮጀክቶች ያልፈጠነበት ምክንያት የኢምፕሊሜንቴሽን ችግር አለ ብዬ አስባለሁ። የማስፈጸም እና ነገሮችን እንደራሴ ያለማየት ነገር አለ ብዬ ነው ማስበው። በየትኛውም እንቅስቃሴያችን የአፍና አፍንጫ መሸፈኛ ጭንብልን በመጠቀምና አካላዊ ርቀታችንን በመጠበቅ እጆቻችንን በአግባቡ ሁሌም በማጽዳት የኮሮና ወረርሽኝ ቫይረስ እንከላከል። ሀብታሙ ሀባው ዘገባዎችን በማቅረብ ትርንጎ ይርሳው ደግሞ በምልክት ቋንቋ አብረናችሁ ቆይታ አድርገናል። መለሰ ግዛቸው ተራውን ተረክቦ ስፖርታዊ መረጃዎችን ያደርሳችኋል። ዜና ተጠናቋል። ጤና ይስጥልኝ። በያላችሁበት መልካም ለታችሁ